ላለፉት አስር ቀናት ከተለያዩ መዋቅሮች ለተወጣጡ የሲዳማ ክልል አመራሮች ስልጠና ሲሰጥ ቆይቷል ርዕሰ መስተዳደር ደስታ ደግሞ በስልጠናው ማጠቃለያ ተገኝተው አመራሩ ለህዝቡ የቀረበ በአስተሳሰብ የቀደመ አገልጋይ መሪ እንጂ አዛዥነትን ያስወገደ መሆን አለበት ብለዋል በስልጠናው መሰረት ለውጥ ማምጣት የቻለው እየተሸለመ የለውጥ ፍላጎት የሌለው የያዘውን ስልጣን ለውጤታማዎች እየለቀቀ ይሄዳልን ያሉት ርዕሰ መስተዳድሩ የስልጠናውን መጠናቀቅ አስመልክተው መግለጫ የሰጡት በክልሉ የብልጽግና ፓርቲ ቅርንጫፍ ጽፈት ቤት ኃላፊ አብርሃም ማርሻሎ አመራሩ የሀገሪቱን ህልም ተረድቶ ህዝቡን ወደ ቀጣይ ምዕራፍ ማሻገር የሚያስችለው ስልጠና ነው ብለዋል ኢትዮጵያ ብዙ ነገር አላት ኢትዮጵያ ብዙ ህልም አላት ብዙ ሀብት አላት ከምድር በላይ ና ከምድር በታች ያንን ሰብስበን የኢትዮጵያያን ጉልበት ጨምረን ማሳካት ባለመቻል የነበረውን በቁጭት ህልሙን አሁን ያለውን ህልም ማሳክተን ኢትዮጵያችን ከፍ ማድረግ እንዲቻል ይሄ እንዲሆን የጋራ ትርክት የኢትዮጵያን ትርክት ብሔራዊነት የምል ትርክቱን መገንባት የሚያስችል የአመራር ስልጠና ነው አሁን ያሉ በተለያዩ ቦታዎች ላይ ያሉ ግጭቶችን ችግሮችን ማሻገር የሚችል ስልጠና ነው የአመራር ጥበብ የተባለውን በተግባር የመፈጸም ብቃት የመገንባት አላማ የያዘ ስልጠና ተሰጥቷል የሚሉት ሀላፊው ይሄ ትውልድ የራሱን ታሪክ እንዲጽፍ ይፈለጋል ባይ ናቸው ሄዶ ሄደው ግቡ ምንድን ነው የአመራር ያሳሰብና የተግባር አንድነት ይህን ህልም ማሳካት የሚችል አስተሳሰብ ይህን ህልም ሊያሳካ የሚችል ያመራር ጥበብ ይህን ህልም ማሳካት እንዲቻል የተግባር አንድነት የታይበታተን ተሰብስቦ እችን ሀገር ማላቅ ማሻገር ትልቅ ሀገር ናት የነጻነት ታሪክ ትልቅ አላት አባቶቻችን አድዋን ያለመሸነፍን የነጻነትን ይህን አሳክቷል ይሄኛው ደግሞ በኢኮኖሚ ከፍ ያለች በአፍሪካ ከፍ ያለች በአለም የታወቀች ይሄን ሊያደርግ የሚችል አመራር የሚፈጠርበት ጥበብ ያለው መምራት የሚችል ህልም ያለው ህልሙን የሚያሳካ ቁጭት የሚፈጥር ስልጠና ነው የተሰጠው የተሻለ እድገት የተሻለ ሰላም ሰላምና የሰከነ የአመራር ስርዓት እንደሚፈጠር ተስፋ እንደሚያደርጉ አቶ አብርሃም ተናግረዋል ከአምና የላቀ ሰላም ካምና የላቀ ደህንነት ካምና የላቀ አንድነት ካምና የላቀ ብሔራዊነትን መገንባት የሚያስችል መንገድ ማየት የሚያስችል ይሆናል ብለን ነው የምንጠብቀው ስለዚህ የተሳካ በአስር ቀን የተደረገው ስልጠና በጣም በስኬት ተጠናቋል ብለን ነው እያየን ያለ ነው ስልጠናው ላለፉት አስር ቀናት የህልም ጉልበት ለእምርታዊ እድገት በሚል ሲሰጥ የቆየ ነው